ሰላም እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ማጥናት በሽታ ለሆነባችሁ፣ ማጥናት በጣም ለሚሰለቻችሁና ለሚደብራችሁ፣ ማጥናትን እንዴት ወደ ሱስነት መቀየር እንዳለባችሁ የሚረዷችሁ 5 ቲፖችን እንነጋገራለን ማለት ነው። ወደ ቪዲዮ የመጀመሪያው ሴት ጎል ወይም ግብ ማውጣት አለባችሁ። ምን እንደምትፈልጉ በግልጽ ማስቀመጥ አለባችሁ። ከክላሱ ውስጥ አንደኛ መውጣት ነው የምትፈልጉት? ግሬዳችሁን ማሻሻል ነው የምትፈልጉት? አዲስ ስኪል ነው መማር የምትፈልጉት? ወይስ ፈተና ለማለፍ ብቻ ነው የምትፈልጉት? በግልጽ ወረቀት የሰፈረ ግብ ሊኖራችሁ ይገባል። ይህን ካደረጋችሁ እመኑኝ ለውጥ ታመጣላችሁ ማለት ነው። ሁለተኛው ደግሞ ክሬት ስተዲ ሩቲን የጥናት መርሃ ግብር ማውጣት ነው። ይህ በጣም አስፈላጊ ነው። የጥናት ስኬጁል ያስፈልገናል። በዚህ ሰዓት ይህንን አጠናለሁ፣ በዚህ ቀን ለዚህ ሰዓት አጠናለሁ ብላችሁ በወረቀት የተቀመጠ ስተዲ ስኬጁል ሊኖራችሁ ይገባል። ግዴታ ነው። ይህን ካደረጋችሁ ማጥናትን ሱስ ለማድረግ ሁለተኛው መንገድ አለፋችሁ ማለት ነው። ከትንሹ ብትጀምሩ አሪፍ ነው። አንዳንድ ሰዎች በቀን ውስጥ ለ10 ለ16 ሰዓት ለ14 ሰዓት የሚያጠኑ ሰዎች አሉ። ለረዥም ጊዜ ስላጠኑ በጣም ጎበዝ የሆኑ ይመስላቸዋል። በፈተና ጥሩ ውጤት እናመጣለን ብለው ያስባሉ። ከሰዓቱ አይደለም ችግሩ ያለው ያጠናነውን ነገር ተረድተነዋል አልተረዳነውም የሚለውን ነገር ነው። መጀመሪያ ከትንሽ መጀመር አለባችሁ። ከዛ ደግሞ ታይማችሁን ጊዜያችሁን እየጨመራችሁ መሄድ ትችላላችሁ። ዋናው ነገር ጥናትን ልማድ ማድረግ ነው። ሶስተኛው ደግሞ ምንድነው? ሜክ ኢት ፈን ነው። አስደሳች ማድረግ ነው። ስታጠኑ እንዲሰለቻችሁ መሆን የለበትም። ምንድነው? እናንተን የሚያስደስት መሆን አለባችሁ። ለአእምሯችሁ የሚመች መሆን አለበት። ምክንያቱም አእምሯችሁ ካልተመቸው አይቀበልላችሁም፣ ለመረዳት ዝግጁ አይሆንም ማለት ነው። ስለዚህ የተለያዩ የአጠናን ዘዴዎችን መጠቀም መቻል አለባችሁ። ለምሳሌ ምን ታደርጋላችሁ? ጥያቄ እያወጣችሁ ማንበብ፣ ከዛ በኋላ ራሳችሁን እየጠየቃችሁ ይዤዋለሁ አልያዝኩትም እያላችሁ ቼክ ማድረግ ትችላላችሁ። ሌላው ደግሞ ምንድነው? የምታጠኑትን ነገር ወደ ስዕል እየቀየራችሁ ማንበብ ማለት ነው። ይህን ካደረጋችሁ አሪፍ ነገር ነው። ተጨማሪ ደግሞ ምንድነው? በብጣሽ ወረቀት እያንዳንዷት የምትፈልጓትን ኮንሴፕት የምትፈልጉትን ነገር ምንድነው በትንሽዬ ወረቀት ቆርጣችሁ ለየብቻ እያዘጋጃችሁ ማንበብ ይጠቅማችኋል ማለት ነው። ከዛ በኋላ ያችን እያወጣችሁ ወቅት ስታደርጉም እያነበባችሁ መሄድ ትችላላችሁ። ሪሜምበር እያስታወሳችሁ መሄድ ትችላላችሁ ማለት ነው። ከጓደኛ ጋር ማጥናት ደግሞ በጣም እጅግ ጠቃሚ ነገር ነው። ምክንያቱም ከጓደኞቻችሁ ጋር ስታጠኑ ምንድነው አይደብራችሁም። እየሳቃችሁ እየተዝናናችሁ ትጫወታላችሁ። የከበዳችሁን ነገር ደግሞ ትጠያየቃላችሁ ማለት ነው። አሁን ለምሳሌ እኔ ከጓደኛዬ ጋር ሳጠና ምንድን ነበር የምናደርገው? መሀል ላይ አሪፍ ነገር ሳደርግ ኮንሴፕት ያዝ በቀልድ መልኩ ነግረዋለሁ፣ እሱም ይይዛል። እኔም ስነግረው እያስታወስኩት እመጣለሁ ማለት ነው። በቀልድ ማጥናት በጣም አሪፍ ነገር ነው። አራተኛው ቲፕ ደግሞ ምንድነው? ቴክ ብሬክ ነው። እረፍት ማድረግ በጣም አስፈላጊ ነው። ለረዥም ሰዓት ማጥናት በጣም ቦሪንግ ነው፣ በጣም አሰልቺ ነው። ጥናትን እንዲያስጠላችሁ የሚያደርግ ነገር ነው። ስለዚህ የተወሰነ ሰዓት አጥንታችሁ ከዛ የተወሰነ ብሬክ የምትፈልጉትን ነገር እያደረጋችሁ የሚያዝናናችሁን ነገር እያደረጋችሁ እረፍት ማድረግ ትችላላችሁ። 25-30 ደቂቃ አንበባችሁ ከዛ 5 ሚኒት ወይም 10 ሚኒት ምንድነው እረፍት እያደረጋችሁ። ምክንያቱም እረፍት ካላደረጋችሁ አይመሯችሁ አይቀበልላችሁ። ከኋላ ያነበባችሁትን ዲሊት እያደረጋችሁት ነው የምትሄዱ ማለት ነው። የመጨረሻው ቲፕ ሴሌብሬት ዩር ፕሮግረስ ወይም እድገትዎን ማክበር ነው። እድገትዎን ማክበር ሲባል ምንድነው? ለምሳሌ ያቀዳችሁት እቅድ አለ። ለምሳሌ አንደኛ ወጣለሁ ብላችሁ አንደኛ ከወጣችሁ ራሳችሁን ትሸልሙት ይገባል። ይህንን
አጠናለሁ ብላችሁ አስባችሁ ያን ነገር ካሳካችሁ ራሳችሁን የምትወዱትን ነገር ልትሸልሙት ግዴታ ነው። ያ ማለት ራስን እያበረታታችሁ ነው ማለት ነው። ይህን ካደረጋችሁ ማኑኝ ማጥናት አያስጠላችሁም። ለእንደነዚህ አይነት ቪዲዮዎች ሳብስክራይብ በማድረግ ቤተሰብ መሆን፣ ላይክ፣ ሼር እንዲሁም የተሰማችሁን ስሜት ኮሜንት ላይ አስቀምጡልኝ። ይመቻችሁ። መልካም ጥናት።